ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን በያላችሁበት ለወላችሁም ሰላማችሁ ይብዛ ክቡራን አድማጮች በዛሬው መረጃ ላይ ቤሩትን ይመለከታል ጉዞን እና በረራን በተመለከተ ነው የሚሆነው የዛሬው መረጃ ማለት ነው ስለዚህ ወደ ኢትዮጵያ ወደ ሀገራችሁ ለመግባት ያሰባችሁ ልጆች በሙሉ ተመዝግባችሁን በቆንሰለው እንዲሁም ደግሞ መዝገባስ መቸ ነው የሚጀመረው እንዲሁም ደግሞ ወደ ሀገራችሁ ውስጥ የሚትሄዱበት የሚለውን ዝርዝር መረጃ በሙሉ ቆንሰላ ጽፈት ቤቱ አውጥቶታል ማለት ነው ስለዚህ ይሄንን መረጃ በሙሉ ሁላችሁም እንድሰሙት በቤሩት የምትገኙ ኢትዮጵያውያን በሙሉ ወደ ሀገራችሁ ለመግባት ያሰባችሁ ወደ ኢትዮጵያ ለመግባት ያሰባችሁ በሙሉ ማለት ነው ይህንን መረጃ ሁላችሁም እንድትሰሙት እፈልጋለሁ ስለዚህ መረጃው በርከት ያለ መረጃ ስለሆነ ምናልባት ሰዓት ሊወስድብኝ ይችላል ነገር ግን እስከ መጨረሻው ድረስ እንድታዩ ከወዲሁ አሳስባለሁ ማለት ነው በመጀመሪያ ደረጃ የስምንተኛ ዙር ተሳፋሪዎች የስምንተኛ ዙር ተሳፋሪዎች ፎቶ የሰጣችሁ እንዲሁም ደግሞ ፎቶ ሰጣችሁ ስማችሁ ያልወጣላችሁም ስማችሁ የወጣም ሁለቱን ይመለከተው ስማችሁ ያልወጣም ስማችሁ የወጣላችሁም ሁላችሁንም የሚመለከተው ማለት ነው እና ስለዚህ ይህንን መረጃ በጥሞና አዳምጦ ማስታወቂያ የስምንተኛ ዙር ይላል መረጃው እንደሚለው በስምንተኛ ዙር ስማችሁ ወጦ ፎቶ የሰጣችሁ ዜጎቻችን የትራንስፖርት ትኬት መግዛት መሳፈር ለምትፈልጉ ከነገ ጁላይ ዘጠኝ ሁለት ጀምሮ በቆንስላ ጽፈት ቤቱ ጀርባ በኩል ባለው በር መጣችሁ ሪፖርት አድርጎ ይላለኝ የስምንተኛ ዙር ተሳፋሪዎች ስማችሁ የወጣ እዚህ ጋር ስማችሁ የወጣ ነው የሚለው ሌላም አለ እሱን ምነግራቸዋለሁ ስማችሁ የወጣ ከዛሬዋ ቀን ጀምሮ ማለት ነው ዛሬ ጁላይ ዘጠኝ ነው ከዛሬ ቀን ጀምሮ ማለት ነው በሁለተኛ ደረጃ ስማችሁ ወጡ ፎቶ ያልሰጣችሁ ስማችሁ ወጥቶ ነገር ግን ፎቶ ያልሰጣችሁ ዜጎችን በተመሳሳይ መልኩ ማለት ነው ፎቶ ያልሰጣችሁም በተመሳሳይ መልኩ የትራንስፖርት ኬት መግዛትና መሳፈር ለምትፈልጉ አሁንም ቢሆን ከነገን የሚለው ያው ትናንት ሰውነ መረጃ የወጣው ማለት ነውና ትናንት ማታ ነው ወጣው ከዛሬ ዘጠኝ ጀምሮ ማለት ነው በቆንስላ ጽፈት ቤቱ ጀርባ በኩል ባለው በር ፎቶ እና ዝርዝር መረጃዎችን ከታች በተገለጸው መሰረት በፖስታ በማሸግ እንድታስረክቡ ቆንስላ ጽፈት ቤቱ ያሳስባል ይላል ሶስተኛ እዚህ ጋር ልብ አድርጉ መጓዝ የምትፈልጉ ዜጎች ለመጓዝ ስትፈልጉ እናንተ ከሰባ ሁለት ሰዓት ያነሰ ማለት ነው በ72 ሰዓታት ውስጥ ከ72 ሰዓት ያልበለጠ ወይም ደግሞ ከሶስት ቀን ያልበለጠ ጊዜ ውስጥ ተመርመራቸው ከኮሮና ቫይረስ ነፃ ስትሆኑ ብቻ ነው ወደ ሀገራችሁ መሄድ የምትችሉት እንጂ ከኮሮና ቫይረስ ፖዘቲቭ ከሆናችሁ እናንተ ወደ ሀገራችሁ መሄድ አትችሉም ማለት ነው ስለዚህ የግዴታ ሁላችሁ መመርመር አለባቸው የት ነው የምትመረመሩት ወይም ደግሞ የት ነው የምትመረመረው ለምትሉ ከዚህ በፊት 16 ሆስፒታሎች ጠርቻለው ነገር ግን የግል ሆስፒታልም ባገኛችሁት በአቅራቢያችሁ በሚገኘው የመንግስት ሆስፒታል የግልም ሆስፒታል በየሁሉም ምርመራ ስለሚካሄድ መመርመር ትችላላችሁ ባገኛችሁበት ቦታ ማለት ነው በቅርባችሁ ወደ ሆነው አራተኛ ደረጃ ምዝገባን በተመለከተ በቀጣይ የሚገልጽ መሆኑን ቆንስላ ጽፈት ቤቱ ይገልጻል ይላለኝ ምዝገባን በተመለከተ መቼ ነው ምዝገባ የሚጀመረው ለሚለው ቆንስላ ጽፈት ቤቱ እኛ መረጃው እናወጣለን በቀጣይ መረጃው እናወጣለን እና እናሳውቃቸዋለን ይላልኝ እዚህ ጋር ጥብቅ ማሳሰቢያዎች አሉ አንደኛ ጉዳዩ የሚመለከታቸው ዜጎች ብቻ እንድትመጡ ቆንስላው አካባቢ የሚከሰት መጨናነቅ ከኮሮና ቫይረስ ምክር ሀሳብ ጋር ስለሚጋጭ ከሁሉም በላይ ደግሞ በሚፈጠረው የሰው መብዛትና መጨናነቅ በአሰሪዎች ዘንድ የነጻ ትራንስፖርት እየመሰላቸው አሰሪ ቤት የሚኖሩ ዜጎቻችን ላይ ችግር እየፈጠረ በመሆኑ በመረዳት ባለ ጉዳዮች ብቻችሁን በጊዜ እንድትመጡና ጉዳያችሁ እንድታጠናቃችሁ በቶሎ ተመልሳችሁ እንዲትሄዱ በጥብቅ ይመክራል ይላል ምክንያቱም አሰሪዎች በነፃ ቆንስላ ጽፈት ቤቱ የሚልካቸው እየመሰላቸው እነሱ ብር የማያወጡ እየመሰሏቸው የትራንስፖርት ማለት ነው በሁለተኛ ደረጃ ምንም አይነት ጉዳይ የሌላቸው ዜጎች ባትመጡ ይመከራል ይላል ሶስተኛ ስትመጡ የአፍና የአፍንጫ መሸፈኛ ጭንብል ጓንት መጠቀም እንዳትረሱ አራተኛ ስትመጡ አካላዊ ርቀትን በመጠበቅ መልኩ እንድትሰለፉ እናሳስባለን አምስተኛ የምትመጡ ዜጎች ለሜድ ወስናችሁ መሆን አለበት ካልሆነ ግን ለሜድ ዝግጁ ካልሆናችሁ በቀጣይ ለሚኖሩ ድሎች ተጠቃሚ መሆን ስለማትችሉ አደራ ስለዚህ አሁን ሜድ የማትፈልጉ ከሆነ ቀጣዩን ዙር ጠብቁ ማለት ነው በስድስተኛ ደረጃ ከዚህ በፊት ተመዝግባችሁና ስማችሁ ወጡ ጉዛችሁ የተሰረዘባችሁ ግለሰቦች እናንተን አይመለከትም ቆንሰላው እናንተን አሁን አያስተናግድም ይላል ስማችሁ ወጦ ፎቶ ያልሰጣችሁ ሆኖም ለመስጠት ዝግጁ የሆናቸው ዜጎች እዚ ጋ ደግሞ በሌላ መረጃ ስማችሁ ወጦ ፎቶ ያልሰጣችሁ ሆኖም ደግሞ ለመስጠት ዝግጁ የሆናቸው ዜጎች ደግሞ እናንተ ነው እዚጋ አለ ስማቸው ከዚህ በታች መጠቀሱን ማረጋገጥ ይኖርባቸዋል ይላል አንደኛ ከዚህ ስር በተገለጸው ዝርዝር መረጃ መሰረት በጥንቃቄ ሁሉም መረጃዎች በመሙላት ፎቶና መረጃዎችን በፖስታ በማሸግ በላዩ ላይ ስማችሁ እንዲሁም ስማችሁ የተጠቀሰበትን ተራ ቁጥር በመጻፍ ከነገ ጁላይ ይላል እንግዲህ ያው ትናንት መረጃዎች ለወጣ ነው ዛሬ ዘጠኝ ነው ከዛሬ ጀምሮ በ2020 ማለት ነው እና ከዛሬ ጀምሮ በቆንስላ ጽፈት ቤቱ በጀርባ በር በመገኘት ታስረክባላችሁ ይላል ኛ በመጀመሪያ ሁሉም አስፈላጊ መረጃዎች በጥንቃቄ ማንበብ መሙላት አለባቸው ወይም ከሰው ጋር በመሆን መሙላት ይመከራል እነዚህ መረጃዎች ካላማሉ ቆንስላዊ የማያስተናግድ መሆኑን ያሳስባል ስለዚህ መረጃዎችን ስትሞሉ ከሚያውቅ ሰው ጋር መሆን መሙላት ያለባቸው ማለት ነው በሁለተኛ ደረጃ ስማቸው የተገለጸበትን ተራ ቁጥር እና ሙሉ ስም ከናያት ሶስተኛ የእናት ስም አራተኛ እድሜ አምስተኛ ሶስት ፎቶግራፎች በሁሉም ፎቶዎች ሙሉ ስማቸው እና ስማቸው የተጠቀሰበትን ተራ ቁጥር መጽሐፍ አለበት ስድስተኛ የትውልድ ቦታ ሰባተኛ የኢትዮጵያ አድራሻ ክልል ዞን ክፍለ ከተማ ከተማ ወረዳ ቀበሌ የቤት ቁጥር በስምተኛ ደረጃ ከዚህ አገር ስልክ ቁጥር ቢያንስ ሁለት የራሰውን ና የቅርብ ወዳጅውን ዘጠነኛ የአገር ቤት ስልክ ቁጥሮች ቢያንስ ሁለት የቤተሰቦን ና የቅርብ ወዳጅውን አስረኛ የፓስፖርት ኮፒ ወይንም የፓስፖርት ቁጥር ካለ መኖሩ ያፋጥ እንላቸዋል አማራጭ ነው ግን ግዴታ አይደለም የፓስፖርት ኮፒ የለንም የፓስፖርት ቁጥር የለንም እንዴት ነው የምናደርግ የምትሉ ልጆች ካላችሁ ማለት ነው እና ግዴታ አይደለም ግን እንደ አማራጭ ነው ጉዟቸው እንዲፈጠንላቸው ብቻ ነው የሚረደው ሌላ ፕሮሰስ የለውም አስራ አንደኛ የቀድሞ መኖሪያ ፈቃድ ኮፒ በሁሉም በኩል ካለ አማራጭ ነው ግዴታ አይደለም አስራ ልጆች ይዛችሁ የምትጓዙ የልጅ ሙሉ ስም እድሜ የልጅ ሶስት ፎቶ በሁሉም ፎቶ ሙሉ ስም መጻፍ አለበት ከውክልና ማስረጃ አባትየው ይዛቸው እንድትሄዱ የተፈቀደበትን የሰነድ ልደት ሰርተፊኬት አረጋግጣችሁ አያይዛችሁ ማቅረብ አለባችሁ መረጃዎችን በምታቀርቡበት ወቅት በእንግሊዝኛ አስተርጉማችሁ አቅርቡ ይላል አስራ ሶስተኛውና የመጨረሻው እርግዝና ካለ ግለጽ ይኖርባቸዋል ከነ ወራቱ ይላል እዚህ ጋር እንግዲህ በጣም በርካታ ልጆች ናቸው እዚህ ከአንድ ጀምሮ እስከ ሰባት መቶ ምናምን ሰዎች ናቸው ማለት ነው እና በጣም በርካታ ኢትዮጵያውያን ነው እንግዲህ ወደ ሀገራቸው የሚገቡት ስማችሁ የወጣ ልጆች በአጠቃላይ ሰባት መቶ ሰላሳ ናቸው ሰባት መቶ ሰላሳ ናችሁ ፈጠን ፈጠን እያልኩኝ ስማችሁን ለማሳየት ሞክራለሁ እዚህ ጋር በእነሱ የተነሳ አንቺ መረጃ ራሱ እያቀረብሽ አይደለም እና ሳባዬ እነሱ ሰላማዊ ሰልፍ ወጡ እኛ ምን አደረግን እኛ በጣም ንጹዎች አለን ላላችሁ ልጆች ሁሌም ቢሆን ከጎናችሁ ነኝ መቼም ቢሆን መቼም ቢሆን በየትኛውም አረብ ሀገር ኑሩ ለኢትዮጵያውያን በሙሉ ሁሌም ከጎናችሁ ነኝ ስለዚህ የተወሰኑ ሰዎች እንደዚህ ያደረጉ ብዬ ለእናንተ መረጃ ከመስጠት አልቆጠብም እና እናንተ መስሏቸው ከሆነ ይቅርታ ጠይቃለሁ ማለት ነው ምክንያቱም እናንተ እንድትቀየሙ አልፈልግም ኢትዮጵያውያኖችን ማስቀየም አልፈልግም ጸረ ኢትዮጵያውያን እንጂ ኢትዮጵያውያንን በፍጹም ማስቀየም አልፈልግም ማለት ነው ስለዚህ እዚህ ጋር እንደምታዩት ከአንድ እስከ አስራ ዘጠኝ ከአንድ እስከ አስራ ዘጠኝ ስማችሁ ይሄንን ይመስላል ፈጠን ፈጠን እያልኩነ የማየው እናንተ ቪዲዮን እያቆማችሁ ዚጋ ስክሪንቹ ታደርጋችሁ ስማችን ማየት ትችላላችሁ ማለት ነው ቀጣይ ከሀያ እስከ ሰላሳ ዘጠኝ እንደምታዩት ማለት ነው ከሀያ እስከ ሰላሳ ዘጠኝ ስማቸው የተደባለቀ ነው በአልፋቤትም እንዲሁም ደግሞ ዝብረቅርቅ ያለም ነው እንደምታዩት አሁን ለምሳሌ ተራ ቁጥር አንድ ላይ ኤ ያለ ቢ ያለ ሲ ያለ ኤች ኤም አለ ቲ አለ ኤስ አለ የተዘበራረቀ ነው

ቀጣይ ከ 18 እስከ 137 ከ 18 እስከ 137 ስማችሁ በዚህ መልኩ እንደምታዩት ማለት ነው ቀጣይ ከ138 እስከ 157 በአልፋቤትም አለ በአልፋቤት ውጭም አለ ማለት ነውእና እንደምታዩት ቀጣይ ከ158 እስከ 177 እዚ ጋር እንደምታዩት ከ158 እስከ ባት ቪዲዮ እንደረዝም እንግዲህ ፈጠን ፈጠን እያልኩ ነው እናንተ ቪዲዮን እያቆማችሁ ፖዝ እያደረጋችሁ ማየት ትችላላችሁ ማለት ነው ከ178 እስከ 197 ቀጣይ ከ እስከ

ቀጣይ ከ254 እስከ272 ፈጠን ፈጠን ነው ምለው ብዬ ተናግር ያለው ቪዲዮ እንደረዝምብኝ ከ254 እስከ272 ሰዓታችን ላለመገፋት የሁላችንም ሰዓት ለመቆጠብ ቀጣይ ከ273 እስከ292 ከ273 እስከ292

ቀጣይ ከ530 እስከ 549 ያው ከ1 እስከ 19 ያለው ብቻ ነው እንጂ የተደባለቀ ሌላው ከሃያ ጀምሮ እስከ መጨረሻ ያለው በአልፋቤት ስለሆነ ስማችሁ ለማየት ይመቻችዋል ማለት ነው ከ530 እስከ ኦኬ ቀጣይ እስከ समान्याजंग इसका सिसमतो समित कामतो समान्यास्त इसतो समंत कताय खस इसका सिसमतो हया सिसमत हो जंग इसतो हाया सित इसका सिदमतो अरबा सम कस दिसमतो हाज इसका सिसमत वरबा समन्त कताये खस डतो अरबाज तंग इसका सिस्मतोंम्मत कताय हसमतो सलसाज तंग इसका सदसमतो समान्याया

ከ726 እስከ 730 ማለት ነው እና ስማችሁ እንግዲህ በዚህ ይሄንን ይመስላልኝ በዚህ መልኩ ስማችሁ የሆላችሁም ይሄንን ይመስላል ስለዚህ ሌሎቻችሁ በተለይ ደግሞ መዳን ቤት ያላችሁ ልጆች ዞሮ ዞሮ መደበኛ በረራ ስለጀመረ እናንተ በማንኛውም ሰዓት ትኬት ቆርጣችሁ ወደ ሀገራችሁ መግባት ትችላላችሁ መዳን ቤት ያላችሁ ልጆች ትኬት ቆርጣችሁ እናንተ ወደ ሀገራችን መግባት ትችላላችሁ የትኬት ዋጋ ስንት ነው ለሚለው ርቀት ይወስነዋል አራት መቶም ይቆርጣሉ አምስት መቶም ይቆርጣሉ ለምሳሌ ዛሬ ይቆርጣችሁ ከነገ ወደ አወር ነገ ከሆነ አምስት መቶ እና አምስት መቶ አስር ነው ትኬት ከዛም በታች ይወርዳልኝ ማለት ነው ሲቀጥል ደግሞ ግን የኢትዮጵያ አየር መንገድ በዌብሳይቱ ላይ ያስቀመጠው ደግሞ ከሁለት በባለፈው ዘገባ ላይ የዛሬ ሳምንት ማለት ነው እና ከስድስት ቀን በፊት ትንሹ ከሁለት መቶ ሰማኒያ ዶላር እስከ አምስት መቶ አስር ዶላር እስከ ሚኒመም ማክሲመም ማለት ነው እና ከ280 እስከ 5.10 ዶላር ነው እንግዲህ የትኬት ዋጋ የኢትዮጵያ አየር መንገድ ያስቀመጠው ማለት ነው እና ስለዚህ ይህንን ይመስላልኝ ሌላው ምዝገባ መቸ የሚጀምረው ለሚለው ቆንስላ ጽፈት ቤቱ አሁንም ቢሆን መቸ ምዝገባ እንደሚጀመር በዚሁ በገጻችን ላይ እናስቀምጣለን ብለዋል መረጃው እንደደረሰ ወደ እናንተ የማመጣላችሁ ይሆናለኝ ስለዚህ ከዚህ በፊትም የሻንጣ መጠንም ተናግሬ ያለው 2323 ኪሎ የሚመዝኑ ሁለት ሻንጣዎች ና 7 ኪሎ የሚመዝን ሀንድ ባግ ብያለው ስለዚህ በጥቅሉ 53 ኪሎ ግራም ይዛችሁ ወደ ሀገራችሁ መግባት ትችላላችሁ ማለት ነው ምክንያቱም አርባ ፕላስ ሰባት ሀምሳ ይመጣል ማለት ነው እና ይሄንን ነው ከዚህ በፊት የሚያስተላለፍኩት ማለት ነው ስለዚህ ይሄንን ይመስላል ጉዞና ጉዞን በተመለከተ ማለት ነውና መዳን ቤት ያላችሁም በማንኛውም ሰዓት ትኬት ቆርጣችሁ መሄድ ትችላላችሁ ነገር ግን ወረቀት የሌላችሁ በቆንስላ ጽፈት ቤቱ ከዚህ በፊት ተመዝግባችሁ ፎቶ የሰጣችሁ ተመዝግባችሁ ደግሞ ፎቶ ያልሰጣችሁ እንዲሁም ደግሞ ለምዝገባ መመዝገብና መሄድ የምትፈልጉ በሙሉ ይሄንን ይመስላል ዝርዝር መረጃ ጉዞን በተመለከተ ማለት ነው በያላችሁበት ሰላማችሁ ይብዛ አሁንም ቢሆን ከዚህ በፊት ቤሩት ላይ ሰላማዊ ሰልፍ የወጡት ሰዎች ማለት ሰላማዊ ሰልፍ የወጡ ጻራ ኢትዮጵያውያን ኢትዮጵያን የማይወዱ ኢትዮጵያ ትፍረስ ዳውን ዳውን ኢትዮጵያ እያሉ ለወጡት በእነሱ ምክንያት እነሱ እንደዛ ስላሉ ቢሮት ላይ ሌላ ንጹሐን ዜጎች ለእናንተ መረጃ አንሰጥም ማለት አደለም ስለዚህ እኔ በእርግጥ በጣም ተናድጅ በጣም አናደው ነበረ በጣም ስሜት መቆጣጠር እስከማችልበት ደረጃ ሁላችሁም እንዳያችሁት ቪዲዮ ላይ ማለት ነው ነገር ግን ይህ ማለት እና እናንተና እነሱ አንድ አይደላችሁም ስለዚህ አይጥ በላ ዳዋ ተመታ ሊሆን አይችልም እነሱ ባጠፉ ጥፋት እናንተም ልትጨፈሩ አይገባም ስለዚህ ሁሌም ኢትዮጵያውያን የሆናችሁ በቤሩቱ ኑሩ በየትም አገር ኑሩ ኢትዮጵያዊ ለሆናችሁ ሁሌም ከጎናችሁ ሁሌም ቢሆን ለእናንተ የሚጠቁ መረጃዎችን ከማስተላለፍ ወደኋላ አለለም በቃ ይሄ ነው እንግዲህ ያለው ነገር ማለት ነው በተረፈ ሰላማችን ይብዛ ጉዞን በተመለከተም ለምሳሌ የትኬት ዋጋ ከቀነሰ በአጠቃላይ ስለ ጉዞን በተመለከተም ስለሌላ በሚወጡ አዳዲስ በየቀኑ የሚወጡ መረጃዎች ወደ እናንተ ከመቀበል ወደ ኋላ አልልም ከጎናችሁ ላይ አሁንም ቢሆን ስለዚህ ሰላማችን ይብዛልኝ በጣም ወዳችኋለው ኢትዮጵያውያን የሆናችሁ ማለት ነው ቻው በሌላ ቪዲዮ እንገናኛለን